አባቶቻችን የዘመናዊ የውትድርና ሳይንስ ስልጠና ሳያገኙ ነጭ ወራሪን በዱር በገደሉ ተፋልመዋል ከወራሪና ከባንዳ ጋር ተናንቀው ሀገርን ያቆዩት በዘመናዊ የውትድርና ተቋም ተደራጅተውና ሰልጥነው ሳይሆን አራሽም ተኳሽም ሆነው ነበር ለመሆኑ በሀገራችን ታሪክ ዘመናዊ የውትድርና ተቋም መቸና በማን ተጀመረ በምስረተው ሂደት አይረስ የባለ እነማን ይሆኑ ተከታዩ የጀማሊማም ዘገባ ዝርዝሩን ይነግረናል Não, não, não. በታሪክ ጀልባ ተሳፍረን የኋልዮ ሽንቅ ዘፍና ከደረጀ ታሪካችን ሰበዝ እንምዘዝ ግሬ ብለው የውትድርናን ሀሁ ሳይረዱ በዱር በገደሉ ነጭ ሰላቱን ለብልበው የገረፉት ገበሬ ወታደር አባቶቻችን ዘመናዊ የውጊያ እውቀትን አልተማሩም መማር ብቻ ሳይሆን ሰብሰብ ሸከፍ አድርጎ የሚይዛቸው ተቋምም አልነበራቸውም ብቻ አገር ተወሯል ተብሎ ነጋሪት በተጎሰመላቸው ጊዜ ቀፎ እንደተነካበት ንብ ከዳር እስከ ዳር በአንድነት ከመትመም ውጭኝ

አጼ ቴዎድሮስ ለመገንባት የሞከሩት ወደ 60 ሺህ የሚጠጋም በመንግስት ደንብና ወጪ የሚተዳደር በንጉሱ ወይም በጦር አበጋዛቸው እዝ ስር የሚውል ቋሚ ብሔራዊ የጦር ድርጅት በዘመናዊ የኢትዮጵያ ጦር አደረጃጀት ታሪክ ቀዳሚነቱን ይይዛል ነገር ግን ከዛሬ 116 ዓመት በፊት በዳግማዊ አጼ ሚኒሊክ በአዋጅ ከተቋቋሙ ሚኒስቴር መስሪያ ቤቶች አንዱ የጦር ሚኒስቴር ነበር ዛሬ ላይ 116ኛው የሰራዊቱ ቀን ብለን 16 ኛ ዓመት የመቁጠራችን መነሻ ምክንያትም ይህ ነው የጦር ሚኒስቴርን ያቋቋመው አዋጅ የዛሬው የኢትዮጵያ ሰራዊት ዘመኑን በዋጀ መንገድ መደራጀት እንደሚገባው አመላካች ነበር አዋጁም እንዲህ ይላል የጦር ሚኒስቴር የንጉሠ ነግሥት ሰራዊት አለቃ ነው ወታደር በየጭፍራው እንዲቀመጥ ሰራዊቱ ሁሉ የጦር ትምህርት እንዲማር ይጠበቃል በማለት ይጀምራል ከመልእክቱ መገንዘብ እንደሚቻለው ውትድርና በትጥቅም በእውቀትም የሚመራ ሳይንስ በመሆኑ ዘመናዊነት መላበስ እንደሚኖርበት የሚያመለክት አዋጅ መረቀቁን ነው በዘመኑ የነበረው የጦር ማዕረግ ደረጃና አለባበስ እንዲሁም ጠመንጃያዥ ስናድርያዥ መድፈኛ ውሃ ስንቁ ዕቃ ቤት ፈረሰኛ የእቴጌ ጦር ባለሟል እልፌ ዘበኛ ማለፊያ ጠመንጃ ያዥና የተባሉ የጦር ክፍሎች መደራጀት ደግሞ በዘመናዊ የኢትዮጵያ የጦር ድርጅት ታሪክ ታላቅ እመርታ ነበር በሀገራችን ታሪክ የክቡር ዘበኛ በ910 የተቋቋመ ቀዳሚ የጦር ተቋም ሲሆን የሁለት ሀገነት የጦር ትምህርት ቤት ደግሞ በ927 በቀዳማዊ ኃይለ ስላሴ የተመሠረተ ዘመናዊ የውትድርና የውቀት መገቢያ አስኮላ ነው የኢትዮጵያ አየር ኃይል መስራቹ ቀዳማዊ ኃይለ ሲሆኑ በ936 የኢትዮጵያ አየር ኃይል መምሪያን አቋቁመው ነበር ባሌጎባ ተወልደው አዲስ አበባ ያደጉት ሌትናንት ጄኔራል አሰፋየነ ደግሞ የመጀመሪያው ኢትዮጵያዊ አየር ኃይል አዛዥ እንደነበሩ ታሪክ ያስረዳል በእርግጥ የአየር ኃይል መምሪያን ከምስረታው ጀምሮ እስከ 952 በአዛዥነት ሲመሩት የቆዩት ስዊድናውያን የነበሩ ቢሆንም ሌትናንት ጄኔራል አሰፋየነ ከነጮቹ ተረክበው ዘርፉን የመሩ ባለታሪክ ለመሆን በቅተዋል በአየር ኃይል ቆይታቸው ዘርፉን ከመምራት ባሻገር በአውሮፕላን አብራሪነት የመጀመሪያው አፍሪካዊ ጄት ፓይለት ለመሆን የበቁም ናቸው እስከ 952 ድረስ የኢትዮጵያ አየር ኃይል በቴክኖሎጂና በዘመናዊ አሰራር የታወቀ ድርጅት እንዲሆን ያስቻሉም ታላቅ ሰው እንደነበሩ ይነገርላቸዋል የኋላ ኋላ ግን ከ962 እስከ 66 ዓ ምረት የኢትዮጵያ ጦር ጠቅላይ ኢታማዦር ሹም ነበሩም ሁለም ልቁ ቁርጠኛ ነኝ የኢትዮጵያ ወታደር የባህር ኃይል የተቋቋመው መስከረም 946 ዓ ም ነበር ከዛሬ ሰብ ዓመት በፊት ገደማ እንደማለት ነው ያኔ መጠሪያው ግን የባህር ኃይል ሳይሆን ረፍ ዘብ የሚል ነበር የባህር ኃይል ወታደሮች ማሰልጠኛ ትምህርት ቤት ደግሞ ከተቋሙ ምስረታ አንድ ዓመት በኋላ በ947 ተከፈተም በምጽዋ የተቋቋመው የመርከበኝነት አስኮላ ደግሞ በ948 በቀዳማዊ ኃይለ ተመርቆ መከፈቱን ታሪክ ያስረዳል የቀድሞ የኢትዮጵያ ባህር ኃይል ዋና መስሪያ ቤት በአዲስ አበባ ጉለሌ መቀመጫው እንደነበርም ይነገራል ፊትአውራሪ ሀብተ ጊዮርጊስ ዲነግዴ ከ900 እስከ 9 19 አመት ዓመት መከላከያ ሚኒስቴርን በመምራት ቀዳሚውና ጀማሪው እንዲሁም ረዥም ዓመት ያገለገሉ የመከላከያ ሚኒስቴር ነበሩም የጦር ኃይሉ በኢታማዦር ሹም ከ947 ዓ ም ጀምሮ መምራ ሲጀምር ሜጀር ጄኔራል ሙልጌታ ቡሊ የመጀመሪያው ኢታማዦር መሆናቸውን ታሪክ ይዘክራል ከ947 ዓ ም እስከ951 እንዲሁም እስካሁኑ ፊልድ ማርሻል ብርሃኑ ጁላ የሥልጣን ዘመን ድረስ 13 ኢታማዦር ሹሞች ዘርፉን መርተዋል ከ994 እስከ 209 ዓ ም ለ15 ዓመት ያክል በጦር ኃይሎች ኢታማዦር ሹምነት ያገለገሉ ቀዳሚው ሰው ደግሞ ጄኔራል ሳሙራይኑስ ናቸው የውትድርና ዘርፉ በአዋጅ ተደንግጎ በዘመናዊ መልክ መመራት ከጀመረበት ከ900 ጀምሮ እስካሁን ድረስ ሰራዊቱ ከሀገር ውስጥና ከውጭ የሚቃጡበትን በመመከት የኢትዮጵያን ሉዓላዊነትና ህልውና በመጠበቅ ዋልታና ማገሮ ሆኖ ዛሬም ቀጥሏል የአባቶቼ አርማስቼ ክብራቸውን ተረድጅ